እሺ ያው በመጀመሪያ እድሉ ስለተዘጋጀልኝና ስለተመቻቸልኝ በጣም አመሰግናለሁ። ስሜ ያው ዘማሪ ዲያቆን እንዳለው ጋሻው ባላለሁ። ያው ተወልጄ ያደኩት በምስራቅ ወለጋ ነቀምት አካባቢ በጉቶ ጅዳ ወረዳ ጃርሶ ቶሌራ ቀበሌ መካነ ሰላም ጃርሶ ቅዱስ ገብርኤል ቤተክርስቲያን ነው የትውልድ ቦታና እድገቴ። በ1990 ዓመተ ምህረት መስከረም 23 ቀን ተወልጄ ያው ያለውን እድገቴን በመንፈሳዊ ህይወት በመኖር እግዚአብሔር ይመስገን ከ1999 ጀምሬ ያው በሰንበት ትምህርት ቤት ተካተትኩኝ፣ ዘማሪ በመሆን አባል ሆንኩኝ። ከዛ በኋላ ያለውን ከ2003 ጀምሬ እስከ 2007 ባለው ዓመተ ምህረት የመዝሙር ክፍል በመሆን ሳገለግል ነበረ እና ከዛ በኋላ ያው ከ2007 ደግሞ እስከ 2007 እስከ 2009 እንዲሁም የሰንበት ትምህርት ቤታችን የመካነ ሰላም ጃርሶ ቅዱስ ገብርኤል ቤተክርስቲያን የሰንበት ትምህርት ቤቱ ሊቀመንበር በመሆን ደግሞ ትንሽ ሰንበት ትምህርት ቤት ለማገልገል ችያለውና ያለውን ነገር በቃ በመንፈሳዊ ህይወት ነው ማሳለፍ የሻትኩትና እግዚአብሔር ይመስገን ያው ልመናዬንም ደግሞ ፍላጎቴንም ደግሞ አይቶ መሻቴንም አይቶ እግዚአብሔር ፈጽሞልኛልና በጣም አመሰግናለሁ ቸሩ መድኃኔዓለምን። እና ምንድነው ያው በመዝሙር በቃ መዝሙር 2003 ላይ 2002 ጀምሬ እንዲሁም ዘማሪ ምርትነሽ ጥላሁን የምትባል ዘማሪ አለችና የሷ መዝሙር ነው በመጀመሪያ ጊዜ ከህዝቡ ጋር ያስተዋወቀኝ እንዲሁም ከሰንበት ትምህርት ቤቱ ጋር እንዲያስተዋወቀኝ የሆነ ለመዝሙር ክፍልነትም እንድመረጥ እጩ ያደረገኝ ያው የነሱ መዝሙር በመዘመር ነው። የነ ዘማሪ ዲያቆን ቴዎድሮስ ዮሴፍ የነሱ መዝሙሮች ያው በመሞከር እግዚአብሔር ይመስገን ያው ለዚህ ደረጃ በቅቻለሁ ማለት ነው። ሰላት በሎ እግዚአብሔር ሰው አይረሳ የጠላት በሎ ይታመናል ምሕረቱ ለዘላለም በመዳፉ ይዞታል ለዓለም ይታመናል ምሕረቱ መዳቦ ይዞታል። ዘማሪት ምርትነሽ ጥላሁን ትባላለች እና ያው መዝሙሯ ከንስሐ መዝሙሮች ያወጣችው ነው እና ያው አንዱን ቀንጨብ አድርጌ ያሰማኋችሁ ያው ምርትነሽ ያው እግዚአብሔር መልካም ፈቃዱ ሆነና ያው 2010 ወደዚህ ወደ ባህር ዳር እንደመጣ ሆነ እንደ እግዚአብሔር መልካም ፈቃድ ያው ከዛ በኋላ ያለውን ነገር የሆነ ቦታ ላይ ገዳም ላይ ያው ሰው መጥቀስ ባልፈልግም የሆነ ቦታ ላይ ሳገለግል ነበረ በዘማሪነት ማለት ነው። እና ከዛ በመዘምር ሰዓት ምንድነው ብዙ ምእመናን የሚገኙበት ከሀገር ውስጥም ከሀገር ውጭም የሚገኙበት ቦታ ነበር ያ ቦታ የተቀደሰ ቦታ ማለት ነው። እና እንደ እግዚአብሔር መልካም ፈቃድ ሆነና ለምን ድምጼን የሰሙ ሁሉ በቃ ለምን ክራርና በገና ለምን አትማርም ባህላዊ መሳሪያዎችን ለምን ለመማር አታስብ ምናምን ሲሉኝ በይበልጥ ደግሞ ተበረታታሁ እኔና በቃ መማር አለብኝ እኔም እንደውም የምሻው እንደውም ይሄን ነበረ የምፈልገው ነገር ነውና ከልጅነት የጀምሬም ሳስበው የነበረው ስመኘው የነበረውም ይሄ ነገር ነው አልኩና ያው እግዚአብሔር ይመስገን በልቤ የመከሩኝ ምክር በልቤ አስቀመጥኩኝና ከዛ በኋላ ያው ኖርማሊ በቃ መዝሙሩን አለ አይደል መዝሙሩን ቀጥየበት እንደዚሁም ደግሞ ክራር ተማሪ ከባህላዊ መሳሪያዎች በገናና መሰንቆዎችን እንደዚህ ከክራር ውስጥ አርኩና ያው የፈለኩት መጀመሪያ ክራር መማር ነበርና ያው የክራር መዝሙሮችን ብዙ ጊዜ ስለመወዳቸው እነሱን መዝሙሮች ያው ስለመወድ ክራር መማር አለብኝ ብያሰብኩኝ እና ክራር ያው እግዚአብሔር መልካም ፈቃዱ ሆኖ 2013 ዓ.ም ታ ኤካቲት
14 አካባቢ ያው በቅዱስ ዳዊት መንፈሳዊ የበገና ተቋም ማሰልጠኛ የመንፈሳዊ የቅዱስ ዳዊት የመሰልጠኛ መንፈሳዊ የበገና ተቋም ላይ ተቀላቀልኩኝና ከዛ በኋላ ያለውን ጊዜ በቃ መጀመርኩኝ። ከዛ በኋላ ያው መጀመሪያ ጣፍ መፍታት ላይ እንዳለው የመጀመሪያ ቀኝት ሰላምታ ይባላል ትዝታ በአለማዊት ዝታ በመባል ይጣራ እና የመጀመሪያ ቀኝትን ገና ያየው ያለ በመሃል ላይ ያው አቋርጫ አመመኝ ማለት ነው ሚያዚ አካባቢ ላይ ማለት ነው እና ታመምኩኝ። ከዛ በኋላ ያለው ነገር በቃ ህይወቱም ለኔ ጥሩ አልነበረም። ከዛ በኋላ ያው ለተወሰኑ ጊዜያት ክረምት ነዚህ በመከራ አሳለፍኩኝ። እግዚአብሔር ይመስገን በቃ ከተኛሁበት አልነሳም ነበረ። ከዛም አልፎም ደግሞ ብዙ መከራዎችን በቃ እግዚአብሔር ይመስገን መቼም ዛሬ አሳልፏቸው እንደዚህ ሳወራ ተመስገን ነውና የሚባለው። ግን በቃ ብዙ ፈተናዎችን መናገር ማልችልበት ሁኔታ ነበረ። ብዙ ነገሮችን መስራት ማልችልበት ሁኔታ ላይ ነበርኩኝ እና እግዚአብሔር ይመስገን ያው መስከረም ላይ ያው ቤተሰቦችም ርቀት ስለነበራቸው ያለውን ነገር አመቻቹና ያው ወደ ቤተሰብ እንደሄድ ሆነ ወደ ወለጋ። ከዛ በኋላ ከወለጋ ደግሞ ከሄድኩኝ በኋላ ደግሞ ኦልሞስት መስከረም ጥቅምት ሂዳር አዎ ተሳስ ከዛ በኋላ ጠር ላይ ደግሞ 2014 ዓመተ ምህረት ማለት ነው ወደዚህ እንድመለስ ሆነ። ከዛ በኋላ እግዚአብሔር ይመስገን ጠር 14 ጠር 10 ቀን ከዚህ ገባው። ከዛ በኋላ ባለ ጥምቀትንም ከዚሁ አከበርኩኝ እግዚአብሔር ይመስገን። ከዛ በኋላ ጠር 15 ጀምሬ እስከ ግንቦት ባለው ተምሬ እግዚአብሔር ይመስገን ለዚህ ክብር በቅቻለሁ ማለት ነው። ዛሬ ያው የምወደውና የማስበውን ምኞቴን አሳክቶልኝ ፈጣሪ መቸሩ መድኃኔዓለም ያው እግዚአብሔር ይመስገን ለዚህ ክብር በቅቼ ዛሬ ያው ክራሪስት ሆኜ ያው ክራር ደርዳሪ ሆኜ እግዚአብሔር ይመስገን በቃ ማንኛቸውንም ቅኝቶች እየቃኘው መጫወት እችላለሁ ማለት ነው። እና ለዚህ ክብር የበቃው እግዚአብሔር ይመስገን በቸሩ መድኃኔዓለምና በእናታችን በቅድስት ድንግል ማርያም አማላጅነት ነውና ክብር ምስጋና ይግባልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ዲያቆን ዘማሪ የኔያየው ይባላል። የበገና መንፈሳዊ በገና የቅዱስ ዳዊት በገና ማሰልጠኛ ተቋም ወንድማችን ኃላፊ ነውና እሱ ነው ባለን ባለቤቱም እና በሱ አማካኝነት እያስተባበረ ብዙ ወንድሞችን በማስተባበር በቃ እሱ አብሮ ሲማሩት የነበሩትን ጓደኞችን በማስተባበር 10ም 5ም እያሰባሰበ እንደዚህ ያችን ቀን ክፉ ጊዜ አሳልፎልኛል ማለት ነው። ያው ቤተሰቦቼ ካለው አንጻር ከሰላሙ አንጻር በቃ ብር መላክ አልቻሉም ነበር ለኔና ያለውን ነገር በቃ አሁን እግዚአብሔር ይመስገን ያው ወንድሜ ዲያቆን ዘማሪ ዲያቆን የናየው ባየ እግዚአብሔር ይመስገን ያው የቅዱስ ዳዊት ማሰልጠኛ ተቋም ባለቤት እሱ እገዛ በማድረግ ወንድሞቼን በማስተባበር ያው እግዚአብሔር ይመስገን ለዚህ ክብር አብቅቶኛልና እግዚአብሔር ይመስገን ይክበር ይመስገንና ዛሬ ላለሁበት ደረጃ ወንድሞቼ በጣም ትልቅ ሚና አላቸውና የቅዱስ ዳዊት በገና ማሰልጠኛ ተቋም ተማሪዎች እና ምስጋና ይግባቸው ለማለት ፈልጋለሁ። በጣም አመሰግናለሁ እህቶቼና ወንድሞቼ ለማለት ፈልጋለሁ። አንድ መዝሙር ማረን ጌታ የሚል ንስሐ አለ። እሱን ትንሽ አጠር አድርጌ ለአንድ ደቂቃና ለሁለት ደቂቃ ማረን ጌታ ማረን ጌታ ማረን ጌታ ማረን ማረን ጌታ ማረን ማረን ይቅር በለን የራቀን ዘልበግጋ
ልጇን ስትወልደው አማዚ ብላ ስሙን ጠራች ተንበርክካ ልጇን ስትወልደው አማዚ ብላ ስሙን ጠራችው ማረን ጌታ ማረን ጌታ ማረን ጌታ ማረን ማረን ይቅር በለን ማሰልጠኛ ተቋም ነበረ እና ከዛ ጋር ሂጄ ጠይቄ ነበረ እና በገና ማለት በጣም ከባድ ነው ትምህርቱ ላንታ አይሆንም እኛ በብሬንም ማስተማር ስለማንችል ገና በብሬንም ገና ያዘጋጀነው ነገር ስለሌለ መማር አትችልም ምንም ነገር ማወቅ አትችልም በቃ እኛ አንተ ማስተማር አንችልም ብለው ነበረ ከዛ ያሰናበቱኝ ማለት ነው ከበገና ቤቱ ማለት ተቀብቶ ያልሄድ እና ከዛ በኋላ ያለውን ነገር ጨርሼ በቃ አይ ተስፋ አልቆረጥኩም ነበረ እግዚአብሔር ይመስገን ያ ተስፋዬንም ምኞቴንም ማየቱ እግዚአብሔር ፈጸመልኝና በቃ ተስፋ ባለመቆረጥ ምንድነው ሌላ ቦታ ምናም ሳመካከር እንደውም የማስበውን የምመኘውን ክራር የሚያስተምር መምህር አገኘው መምህር ያቆኔን ያየውን ማለት ነው ዘማሪ እና እሱን አገኘው ከዛ በኋላ መምህራችን አናገርኩት እንደውም በአጋጣሚ እሱ የለም ነበረ ክራሬን ይዤ ሄድኩኝና ሳናገራቸው የተወከሉ ሰዎችን ከዛ እንደዚህ ችግር የለውምና መምህራችን ይመጣን አሁን መምህራችን ሲመጣ ምናምን በቃ ታናግረዋለህ ምናምን አሉኝ ከዛ በኋላ ያለውን ነገር እንደውም ክፍያም ሳይኖርብኝ አይ አንተን ክፍያ አላስከፍልም ወንድማችን ነህ ስለዚህ ደካማ ወንድማችን ነህ ስለዚህ አንተን ብናግዝ መልካም ነው በማለት መምህራችን ያው ካለበት ቅን ከቅን ልቦናው የተነሳ መልካም ልቦናለውና እሱን ልቦናውን እግዚአብሔር አነሳስቶልኝ በነጻ ይሄን ክራር የክራር ባለሙያ እንደሆን እግዚአብሔር እርቱኛልና በጣም አመሰግነዋለሁና በቃ በሱ አማካኝነት ያው ክራሬን ተማርኩኝ ዛሬ እግዚአብሔር ይመስገን በቃ አራቱን ቅኝቶች የኢትዮጵያ ትዝታ ባቲ አምባሰል አንቺ ሆዬ እንዲሁም ደግሞ ማይነሮችንም እንደዚሁ ቃኝቼ ዛሬ መዘመር ይችላልው ማንኛቸውንም መዝሙሮችና መንፈሳዊ አገልግሎቶችና እግዚአብሔር ይመስገን ይክበር ይመስገንና በጣም ምስጋና ይግባውላለሁ ለመምህር የኔያየው ባዬ ማለት ነው አሁንም ለዲያቆን ለመምህር የኔያየው ባዬ በትዝታ ፋቀር መነው ሰው ለሰው ሰው ለሰው ቢፋቀር መነው እህ ትዝታ ይባላል ወይም ሰላምታ በመባል ይጠራል በመንፈሳዊ ባለማዊ ደግሞ ስንጠራው ትዝታ የመጀመሪያው ቅኝት ምናገኘው ትዝታ ማለት ነው ትዝታ በመባል ይጠራል ወደ ባቲ ደግሞ ስንሄድ ደግሞ ላ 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 ይሄ ባቲ ይባላል ቅኝቱ እና እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰር የሐሰት ዳኝነት አምላክን ወቀሰው ሕይወት
تنجي تفعات من دنا تنجي تفعات من دنا يالا هي باتي كنيت بارا ሁለተኛው ቀኝት ማለት ነው ከትስታ ቀጥሎ የምናገኘው ከዛ ቀጥሎ ደግሞ የምናገኘው ደግሞ ያው እንትን ነው አምባሰል ቀኝት ነው ላ ላ ላ ላ ላ ምስጋናይ ላምላክ ያቀርባለሁ በማደሪያው ገብቼ እሰግድለታለሁ ኤልሻዳይ ነው ጌታ ሁሉን ቻይ አንቺዬ በማባል ታራን እና ያው በዚህ ደሞ ትንሽ የተወሰነ ነገር ልበላችሁ አማኑኤል ተመዝገነ ለዚህ ፍቅር መልከለ አማኑኤል ተመዝገነ ለዚህ ፍቅር መልከለ አማን በአማን አማን በአማን አማን በአማን ማን በአማን አማኑኤል ተመዝገነ ለዚህ ፍቅር መልክ በለ አማኑኤል ተመዝገነ ለዚህ ፍቅር መልክ በለ ይቀጥላል ማለት በመንፈሳዊ ታገለግል ላይ ኖርኩት ለወደፊቱም መቀጠል የምፈልገው በመንፈሳዊ ህይወት ነው ምክንያቱም ውድ ኢትዮጵያውያን እህቶችና ወንድሞች ያው እኔ ከልጅነት የጀመረኝ እንደዚሁ ካለ እንደተቀስኩላችሁ ዘማሪ የመሆን ህልም አለኝ ዘማሪ የመሆን ራእይ አለኝ ብዙዎች ምንድነው ገዳም ቦታ እንደዚህ ለባለው ያለል በጤናዬ ጉዳይ ብዙ ጸበል ቦታዎች ሄዳለሁና ገዳማት ቦታ ላይ ዞራለሁ እና በቃ ለምሳሌ የተለያዩ ቦታዎች እንደ ወንቅሸት ካለ ገዳም እንደ አቡነ ሐራ የተለያዩ ቦታዎች ላይ ዙሬ ነበር ጸበል ቦታ ላይ ማለት ነው እና እነዚህ ቦታዎች ላይ ሲዞር ምንድነው በቃ ሰው ግማሹ በቃ እንዳለው እንደዚህ መነኩሴ ሊሆን ይችላል የሚል ግምት ነበረው ግማሹ ደግሞ መርጌታ ነው መሆን ያለበት ይላል ግማሹ ደግሞ በቃ ዘማሪ ነው መሆን ያለበት ይላል ካለኝ ፍላጎትና ካለኝ ከተሰጠ ጸጋ አገልግሎት ነው ግማሾችን ዘማሪ ነው የሚሆን ይላሉ እና ብዙም ሲባል ነበር እና እኔ ግን በልቤ ያስቀመጥኩት አስቀምጬ ነበር ጽፌ ማለት ነው ምክንያቱም እኔ መርጌታነት ለመማርም ትንሽ አቅሞ የለኝም ያው ቦታው እንደምታውቁት ወለጋ ትንሽ የመምህራን ያብነት መምህራኖች እጥረት አለበት እና በዛ ምክንያት ያው ብዙ ትምርትም አላበሰልኩም እንደነገርኳችሁ ያው ቁጥር እንደዚህ በቃ መልከ ማርያም መልከ ኢየሱስ እንዲሁም ደግሞ ወዳሴ ማርያም ዜማ እንደዚህ ተፈስቲ ማርያም እነዚህ ነገር ሰዓታቶችን ዘልቅ ያለው እንጂ ሌላ ያንተ አልውቀት ያለኝ ሰው አይደለም እኔ እና መርጌታ ለመማር ደግሞ እድሜ ትንሽ ሄዶብኛልና መርጌታነት ለመማር እንኳን ሐሳቡም የለኝም ከልጅነት የጀምሬም እና ዘማሪ የመሆን አላማ ነበር የነበረኝ
ነበረኝ ያው ግማሹ መነኮስ ይሆናል የሚል ግምት ነበራችሁ እንደነገርኳችሁ እና ግን ያ ሁሉ ነገር ተቸኔ ዘማሪ የመሆን ህልም ነበረኝ ያው ክራርም እንድማር ያበረታታኝ ዘማሪ የመሆን ፍላጎት ስላለኝ እና በቃ ዘማሪነቱ ጉዳይ ስለሆነብኝ ለዛ ነው በመዝሙሩ ገፍቼበት እግዚአብሔር ይመስገን ዛሬ በክራር ራሴን እያጀብኩኝ በግራስ በክራር ራሴን እየዘመርኩኝ በክራር ራሴን እያበረታታው ዛሬ ያው ዘማሪ ለመሆን እቅዳለኝና ያው አልበም ነጠላ ዜማዎችን እንደዚህ አልበም ያው ተደጋግቶ ተጽፎ ተቀምጧን ግጥሙም ዜማውም እየተሰራ ያለና ያው ስፖንሰር የሚያደርገኝ ሰው በማጣቴ እስካሁን ብዙ ውጣ ወረዶች ገጥመውኛል እና ያው የሚያግዘኝ ሰው እሻለሁ ለማለት ፈልጌ ነው። ቤተሰቦች አሁን በሞትና በህይወት መካከል ነው ያሉት ያው ወለጋ እንደምታውቁት ካለው የሰላም አንጻር ትንሽ አስቸግራልና ባንክ ቤትም የሚልክልኝ ሰው የለም ለለት ጉርስ እንኳን የለኝም በሚገርማችሁ ሁኔታ ለለት ጉርስ እንኳን ምበለው ምጠጣው ወይም ደግሞ ከዚህ በቃ ቤተክርስቲያን ተጠግቼ ነው ጸበል ቦታ ነው ወድቄ ያለውና ከዚህ ደግሞ ከወደቅኩበት ደግሞ ልታነሱኝ ይገባልና ወገን ለወገኑ ደራሽ ነውና ይባላልና ይሄን ደግሞ አስባችሁ ደግሞ እናንተ ነው ደካማ ወንድማችሁ ደግሞ ያው እንድታግዙኝ እኔ ወንድማችሁ ደካማ ወንድማችሁ በትህትና ጠይቃችኋለሁ ማለት ነው ውድ ኢትዮጵያውያንና ውድ ወገኖች የከተማችሁ ናሪዎች ወይም ደግሞ ከተለያየ ቦታም ከሀገር ውስጥም ከሀገር ውጭም ልትሆኑ ስለምትችሉ እባካችሁን ወገኖች ያው በነፍሴ ላይ ድረሱልኝ ምክንያቱም እኔ ቤተሰብም የለኝም ያው በእንተ ስማ ለማርያም ስለመብርሃን እያልኩ እየለመንኩ ነው ኮቸሮ እየበለው እየዋልኩ እያደርኩ እየጠጣው ያለውና ለለት እንኳን ጉርስ የለለኝ ወንድማችሁ ነኝና እንድታግዙኝ ከዛ በኋላ ደግሞ ቀስ ብሎ ደግሞ ያው ምኞቴን ደግሞ ለማሳካት እግዚአብሔር ቀስ ብሎ ነውና ሁሉ ነገር የሚሰራው እና እግዚአብሔር በፈቀደው ጊዜ ደግሞ አልበሜንም ደግሞ የምታሰሩኝ ሁኑ እባካችሁን እያልኩ በትህትና ጠይቃችኋለሁ ውድ ኢትዮጵያውያንና ውድ የኦርቶዶክስ አማኞች ተከታዮች እርስ በርሳችን እንፋቀር ችን እንፋቀር እርስ በርሳችን እንፋቀር ፍቅር ጠፍቷል በምድር ተበታትነናል እኛው በኛው አንድ አድርገን ፈጣሪያችን ተበታትነናል እኛው በኛው አንድ አድርገን ፈጣሪያችን ታብዞ የእግዚአብሔር ወለታብዞ የእግዚአብሔር አመስጋኝማ ሰው ይኖር ወለታው ብዙ የአምላካችን አመስጋኝማ ሰው ይኖር
إثيوبيا تابس أدوية أنا ونانا جرو إثيوبيا جوتشان ودك زيابير تزار قال لك إثيوبيا زيابير ودك جوتش ودك زيابير تزار قايميل هاي لك على الله مالنا ونا بيانس كم أسافك بس لي بيانس بزوج زي تصفار لك هاجر أشين إثيوبيا مالتنا الناقل من إثيوبيا اللي مقال سبب عنده بتميل لني مكنياتهم عون إثيوبيا جوتشان ودك زيابير تزار قاسي بال من دنا هزبو جوانو በኢትዮጵያ ውስጥ የሚኖሩ ህዝቦቿ እጃቸውን ወደ እግዚአብሔር ይዘርጉ ወደ አምላካቸው ይዘርጉ ወደ ፈጣሪያቸው ለፈጣሪያቸው ይታበፋጣሪያቸው ይታመኑ በተለያዩ የተለያዩ አማኞች ሊሆኑ ይችላሉ ግን ለዛ ለሚያምኑበት እምነት ሁሉ ሊገዙ ይገባል የዛን ህግ የዛን እምነት ህግ ሊጠብቁ ይገባን የሚል ህግ አለ በተለያዩ እምነቶች ማለት ነው እና እንደ ኦርቶዶክስ አማኝነቴ በቃ ኢትዮጵያ እጆቿን ተዘርጋ ምክንያቱም ከሊቅ እስከ ደቂቅ በመበደላችን ይመስለኛል ያው ለሀገራችን ፈተና ልንሆንባት ይቻልና ያው እኛ ህዝቦቿ የምንገኘው በኢትዮጵያ በሀገራችን በኢትዮጵያ የምንገኘው ህዝቦቿ ሁሉ እባካችሁን ስለቸሩ መድኃኒዓለም ብላችሁ ንስሐ እንግባ እንጸልይ እንጾም እንስገድ ለፈጣሪያችን ያለንን ነገር ሁሉ እናደርግ ልባችንን ደግሞ ለፈጣሪያችን እናስገዛነ ህዝበነነ ወይ እኔነ ወይ ሰዎችን በነብዩ ዮናስ አማካኝነት እንዳዳናቸው ሁሉ እኛም ደግሞ አባቶቻችን የሚመክሩት አሉ ሊቃነ ጳጳሳት አሉ የአራቱ ጉባኤት መምህራን አሉ ብዙ መምህራኖች አሉ በፊዮሎጂም የተመረቁ እና ትምርቱን ሁሉ የምንሰማውን ትምርት ሁሉ እኛ ተቀበለን እኛ የኦርቶዶክስ አማኞች ተቀበለን እግዚአብሔር ይመስገን እንደዚሁ በተለያዩ እምነቶችም ደግሞ ያሉትን ደግሞ አባቶቻችን ምክር ሰምታችሁ እባካችሁ ለሀገራችን ለኢትዮጵያ بن بنا بزولو نو ناي مات ميو ميبردلن ايه مات ايه قطا اغزابير قطا يميور يميفسونا ايه نغر دمو اغزابير دمو بشرنتو دمو ايتو دمو يقر يلن زند يمرن زند دمو اغزابير ملكان فقال يون للالو يا هاجراچن تنسا ياساين يا ليقا مزمر زماري دياقون تيودروس يوسفن مزمور غابزاچو حالو ابرن نكتاتل إثيوبيا سلام شبزا تتلي بجابير تازا غري سلام شبزا تتلي بجابير تازا إثيوبيا سلام شبزا تتلي بجابير تازا غري سلام شبزا تتلي بجابير تازا را للفقر كونو زلاج سلام كاكزيابير نو إهن وجيهن ترجي بلبش بول بس لهرسو سقجي إثيوبيا سلام شبزا تتلي بكزيابير تازا هنقري سلام شبزا تتلي بكزيابير تازا በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሱ በቀል የእርሱ ነው አይደለም ያንቺ በጸጋው ታጥረሽ በጸሎት በርቺ ኢትዮጵያ هاجري سلام شبزا تتلي بكزيابير تازا يا ود عورد يا قوس قلنا بكزيابير نو مكرام اوكاو سلام يهون سيل يهون عال سلام يا زي شون فكر اي رسام يا زي شون فكر اي رسام اثيوبيا سلام شبزا مارات إثيوبيا مارات هاجرين بيهير كبت متر ياسمين يبقات ليليتو يوطال صهاي أهون يزرقا أجي كسماي أهون يزرقا أجي كسماي إثيوبيا تتلي بكزيابير تازا هاجري سلام شبزا من
تفرارس طلعت اسوال برتون قلبت كافر جبال قوال يهين قفاس بزنبل بللات كانت بستكر ما هي جايلات كانت بستكر ما هي جايلات إثيوبيا سلام شلزا تطلعي بكزيابير تازا أغري سلام شلزا تطلعي بكزيابير تازا ميرارا لن فكر كونو زلاج سلام كاكزيابير نو يهين وجيه انترجي بلبش قولبت لهرسو سقجي بلبش قولبت لهرسو سقجي ስለተሰጠኝ አክብሮት ስለተሰጠኝ ፈጣሪ እንዳመሰግንና እንዲሁም ደሞ ይሄን ኢንተርቪው ቃለ መጠይቅ እንዳደርግ ነው ደካማ ወንድማችሁን ያው በደሳሳው ጎጄ በደሳሳው ቤት የመጣችሁ ለእናንተ ምስጋና ይድረስልኝ ምስጋና ይገባችሁላለሁ በጣም አመሰግናለሁ ስለአደረግነው ጊዜና ቆይታ